ኢትዮጵያ ዘብ ሰብጥር ነው ከሽዋ ሜዳለ ከፍቼ ከሰላሌ ከምን ሄዱ ሰዎች አሉና በክርስትና አሁን ቀጨማ አካባቢ ላይ ትናንትና ጥቃት ሲደርስባቸው የነበሩት በአብዛኛዎቹ ከዚ ከሰላሌ አካባቢ ሄዱ የኦሮሞዎች ናቸው ግን ኦርቶዶክስ ናቸው በእምነታቸው ኦርቶዶክስ ናቸው ስለ ሃይማኖታቸው የሚሞቱ ሰዎች ናቸው ብዙ ፎከስ የሚያደርጉት ቤተክርስቲያኗን የሚደግፍና ወገን ዘመድን የሚሰበስብ እንትልልቅ አባወራ አባቶች የሚባሉ ጋር ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመቃጠል አማኞቿን በሰማዕትነት የማጣትና በህይወት ያሉት ከጊዜ ጊዜ የመሰደድ ችግር ውስጥ ከገባች አመታት ተቆጥሯል። ምንም እንኳ ሀገሪቱ ያለመረጋጋት ችግር ውስጥ ብትሆንም የፖለቲካውም ሆነ የብሔር ሌሎች ተልእኮችም የጥቃት መዳረሻቸውን ቤተክርስቲያን ላይ በማድረግ ለህልውና ስጋት ሆነዋል። ከጥቅምት 12 ቀን 2012 ዓመተ ምህረት ጀምሮ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እየደረሰ ያለው ጥቃት የአባቶቻችንን ትግስት የተፈታተነም የንጹሃን ክርስቲያኖችን ህይወት የቀጠፈና ፍጹም የክርስትና ጥላቻም የታየበት ነው። ጤና ይስጥልን የተከበራችሁ ተመልካቾች፣ በሰሞኑ ጥቃት ከደረሰባቸው አካባቢዎች መካከል ከመራባሪ ሸዋዶ ዶላ ከተማ ክርስቲያኖች ጋር ቆይታ አድርገናል። ተከታተሉን። ወጣቶቹ ሳሮን አነጋገር ዮሐንስ አነጋገርና ዲያቆን ኤፍሬም አነጋገር አባታቸውን ሰሞኑን በነበረው ጥቃት በሰማዕትነት አጥተዋል። በጎሶ በጠፋበት በዚህ ዘመን የሞቱትን ለመቅበር ደፋ ቀና ሲል ምናከባ ተብሎ በግፍ የተገደለም በእድሜ የገፉ ክርስቲያኖችን በመጨረስ ቤተክርስቲያንን ራቁቷን የማስቀረት ሰይጣናዊ ዘመቻ በዱዱላ ከተማ ከዱዱላን የመጣሁት ያው እንግዲህ እኔ ማለትም አባቴን አጥቻለሁኝ ባሰቃቂ ሁኔታ። እናቴ ደግሞ ያው በሽተኛ ናት። የሁለት አመት ልጅ ደግሞ እዛ ትቼ ነው የመጣሁት። ያው እናቴንም መታደግ አልቻልኩም፣ ልጄንም ማውጣት አልቻልኩም። ምግብም የለም መጠጥም የለም። እንግዲህ በጡጦ ያለች ልጅ ናት። ጡጦ እንኳን ማይገባበት ነው ያለው። አራት ቀን ነው እንግዲህ ምን እንደሚፈጠር ደግሞ ካሁን በኋላ ማቀው ነገር የለም። ሰቀቀን ውስጥ ነው ያሉ ቤተሰብ አለኝ። እንግዲህ የተወለድኩት ዱዱላ ከተማ ውስጥ ነው። እዛ ተወልጄ እዛው አድጌ እዛው ነው የተማርኩት። በዚህ በአሁኑ ወቅታዊ ችግር በተፈጠረው ችግር ሃይማኖታዊ ችግር ያጣሁት ለቤተ ክርስቲያን ቀና የሆነ ለሰዎች ርራዬ ያለው ሃይማኖትን ብሔርን የማይለይ አባታችንን አተናል። አባቴ በእርግጥ ዶዶላን ከመሰረቱና ከቆረቆሩ ሰዎች አንዱ ነው። በጣም ይታወቃል። ያው በርህራሄነቱ በየዋህነቱ ነው የሚታወቀው። ያው ሰው በሚለው የሰው ልጅ ሞቶ ትቻለድም ብሎ እኔ አልሸሽም። የሰው ልጅ ሲበላሽ እገነዛለሁ አጥባለሁ ብሎ ደፋ ቀና በሚልበት ሰዓት አስክሬን ላይ አግኝተውት ነው የደበደቡትም እንዲሞትም ያደረጉት። ብዙ ፎከስ የሚያደርጉት ቤተክርስቲያኗን የሚደግፍና ወገን ዘመድን የሚሰበስብ እንትልልቅ አባወራ አባቶች የሚባሉ ጋር ነው። ያው እሱ ቤተክርስቲያን 366ቱን ቀ ማለት ይችላል ኪዳን ሳይደርሱ ላይቅም ሳይሳለመው ላይቅም የገብረ ክርስቶስ አገልጋይ ነው። ባላቅሙ ደፋ ቀና የሚልለት ታቦት ነው። ያው እነሱም ያቃሉችን ስለሚያቁ ፎከስ አርገውበታል። የኔ አባት ያረፈው የሞቱትን በቤተ ክርስቲያን ይወደቁትን የወገኖቼን ሞት ማየት አልችልም እና እነሱን መገነዝ አለብኝ ብሎ እነሱን ሲገነዝ እነሱ እንዳይበላሹ ሲጥር እዛው እየገነዘ ያለ ቤተ ክርስቲያን ውስጥ ነው ደብድበውት ደሙ እየፈሰሰ የሞተው። በሰቆቃ ውስጥ የሚገኙትን የዶዶላ ነዋሪዎች ያነጋገርናቸው የደረሱልን ድምጻቸውን ለማሰማት ወደ አዲስ አበባ በመጡበት ሰዓት ነው። በተዘጋ መንገድ በተቃጣ ሰይፍ አልፈው የድምጻችን ይሰማ ጥያቄ ለአባቶች አቀርበዋል። ህዝብ የሚገብርላቸው የህዝብ የተባሉ ሚዲያዎች ፊታቸውን አዙሮብናል በማለት ማዘናቸውን ነግረውናል። አባቶች ጋር ምላሽ ያው ያቀረብነው ጥያቄ
ምግብዋ መጠጥ ያገኙ ጤናቸው ይጣበቅ ያሉትን መከላከያ ይግባላቸው ቢያንስ ከጭንቀት ይገላገሉ አራቀን ምግብ ውሃ መጠጥ ልብስ እንቅልፍ አጥተው በሰቀቀን ውስጥ ያሉ ሰዎች ናቸውና እንደ ሰባዊነት የሰባዊ አካልም ይግባበት የዓለም መንግስታትም ከገቡጃቸውን ያስገቡበት ህዝብን እንታደግ ክርስቲያኑን እንታደግ ብለን ጠይቀናል አባቶችም ያቅማችንን እንጥራለን ሰምተናል እናደርጋለን ብለዋል እንግዲህ ከእግዚአብሔርና ከአባቶች እንጠብቃለን የትኛው ማን ነው መንግስታችን እኛኩ ማን ነው መንግስታችን ቤተክርስቲያን እንደ ልጅነቷ እኮ አላደረጃችንም አላደረጃ እነሱ ግን ተደራጅተው ውስጥ በውስጥ መልስ እስክናጣ ድረስ ይሄው ፓትርያርኩ ድረስ ሄደን በቃ ከመንግስት ጋር ሆነን ይሄን ነገር እንፈታለን ከላካ ጽፈት ቤት ሄደን ነበር ከበር ላይ ተመለሱ ብለውን ያወጡ እንቢ ነው ያሉ አንዳንድ ደግሞ ያው ሰባይነት የተሰማቸው የሰው ግፍ የሰው መጨፍጨፍ የተመለከታች የተሰማቸው የሰው በረሃብ በጥም ማለቅ የተሰማቸው ተቀብለው ቃላችንን ተቀብለውና እስተመጨረሻ ነው ደናንተ የመጣ ነው ወደ ወንድሞቻችን እናንተም ደግሞ ይሄንን የኛን በእኛ በወገኖቻችን ላይ ደረሰው ግፋዊ ሰቆቃዊ የሆነ ግድያ ጭፍጨፋ ለዓለም እንድታስተላልፉልን እንማጸናቸዋለን ለኢትዮጵያ ኦርቶዶክስ ተዋህዶ አማኞች ሰማዕትነትን መቀበል ክብራቸው ቢሆንም መንግስት ባለበት ዳድንበሯና የሚጠብቅ የሀገር መከላከያ ባለበት ሀገር ክርስቲያኖች በአደባባይ ሲሰየፉ ማየት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ህመም እንዲያገረሽ አድርጎታል የዱዱላ ከተማ ክርስቲያኖች አሁንም ድረስ እየተገደሉ እየተቃጠሉና መሰደድም እንዳይችሉ መውጫ መግቢያው ተከቦባቸው በከፍተኛ ሰቆቃ ላይ ይገኛሉ ሴቶችን ምላሳቸውን እየቆረጡ ጡታቸውን እየቆረጡ ወንዶችን ይሄ ላንቃቸው ይሄ እንትናቸው ሳይቀር እየቆረጡ እጁን እየተቆረጣል እግሩን አካሉን ብልቱን በጠቅላላ እንደ ክርስትና እንደ ኦርቶዶክስነት እጅግ በጣም ተደፍረናል አድዋ ላይ የሞተ ሰው ቃል አደረን ዓለም አቀፍ የትም ቦታ ሰው የሞተ ሰው እኮ አያርም ክርስቲያን ግን ይሄ ዛሬ አራተኛ ቀን ነው በቃ ፈረስ ተበላሸ ማለት ነው ኢቭን ቤታቸው ታርደው ቤታቸው ገብቶ የሚያወጣቸው አንድ ሰው ራሱ የለም ማለት ነው አንድ ሰው እስካሁን ድረስ ያው መከላከያ አለ ይባላል መከላከያዎቹ የእምነት አርገውታል እነሱም ሙስሊም ክርስቲያን ይያሉ ይተፋጠው ነው ያሉት ነው የሚባለው እስካሁን ድረስ እንግዲህ ነንቻ ምንም ልንል አንቻለም ትናንትና የቀበሩት ሰውዬ ልጆቻቸው ሬስ ያባታቸው ሬስ አዛጋተ ተደፍቶ ያጭ አታነሳም ይሉት አሳድሩ ትናንትና ጧት ከሰዓት በኋላ 14 መከላካ ቤት እንጻ ቤተክርስቲያን ተጠብቁ ተብሎ የተላከዋሉ እነሱ ቤተ ሰባዊነት ተሰምቷቸው ሬሳውን አንጥተው እንዲቀበር አድርገዋል በዚህ ሳምንት በኢትዮጵያ ኦርቶዶክሳዊ ያለ የተቃጣው አደጋም የሚደርሰው ግድያና ክርስቲያንን ከኢትዮጵያ ምድር የማጥፋት ሳቢም በየጊዜው መልኩን የሚቀያየር ነው ከዚህ በፊት እንደተመለከት ነው ቤተክርስቲያንን ማቃጠል ፖለቲካዊና የብሔር ሽፋን እንዲኖር ማድረግ አንዱ መንገድ ነው በዚህ ሳምንት የተነደፈው ስትራቴጂ ግን ከስካሁኑ የተለየ ነው ንብረታቸውን ማውደም ቀጥሎ ክርስቲያኖችን በሰይፍ መቅጣት አማኝ ከሌለ ህንጻ ቤተክርስቲያኑ ጉዳያችን አይደለም የሚል አቋም ያላቸው ናቸው ከዛሬ ነበር ምንድነው ልክ የሆነ ነገር ጓሲል ክርስቲያኑ በቃ የሆነ ቤተክርስቲያን ሰባስባል የሚይዘውን ይዝና ራሱን ለመከላከል ጥረት ያደርጋል ከዛም የተወሰነ ገብረ ክርስቶስ የተወሰነ ኪዳነ ምህረት የተወሰነ ዮሐንስ የተወሰነ ሚካኤል የተወሰነ ሰው እንደዚህ ተብሎ አንድ ላይ ተሆኖ ይከላከሉ ነበር ያውኑ ነገር ምንድነው የተከሰተው ድንገት ነው በዛ ላይ ደግሞ ስትራቴጂክ የሆነ ከየር ነው ይሉት መጀመሪያ ቤተክርስቲያን እንዳትነኩ እንዳታቃጥሉ ቤተክርስቲያን ቤተስካና ጉብና ዱብንም ተይላሉ ምገርም ነገር ነው ቤተስካና አቃጠልን ማለት ይው አለቀልን ያልቃል ጉዳው ምክንያቱም ቤተስካን ከተቃጠለ ሸዋ ያለው ኦርቶዶክስ ይነሳል ሰላሌ ያለው ኦርቶዶክስ ይነሳል በዚህ ሸዋ ላይ ያለው ኦርቶዶክስ ይነሳል ቤተስካና ጉብና ቤተስካና ወ ጉብነስ ዱማረት ጉብና ይላሉ ቤተስካን እንኳን ካቃጠለ መጨረሻ ላይ ነው እናቃጥለው ይላሉ እንዳታቃጥሉ ቤተክርስቲያን ላይ ተጠንቀቁ ብለው ራሳቸው ልጅ ተጠብቁ ነው አማኙ ካለቀ በኋላ ቤተክርስቲያኑ ማቃጠል ካላኑ ቤቱ ከቀረ ቢቃጠል ባይቃጠልስ ምን ችግር አለው አማኙ ካለቀ አንድ ቤተክርስቲያን ማይክሮፎኑ ይጮሃል አይጮም ከፈለገማ ካፕቲ ለቅበታል ምን ችግር አለ ስለዚህ ስትራቴጂክ የሆነ ከየር ነበር ዶላ ላይ ተይደባቸው በሐረር በድሬዳዋም በናዝሬት በሚዛን ቴፒም በከፋና ሌሎች አካባቢዎች በተለይ በዶሮ ላይ ያደረሰውና የደረሰ ያለው ጥቃት ቤተክርስቲያንና ማኞቿ ላይ ብቻ የተቃጣ ነው ማተብ ያሰረው ሁሉ ይገደላል ቤተክርስቲያን አካባቢ የተገኘ ይሰየፋል ይህም ቤተክርስቲያንን የአንድ ብሔር ተደርጎ እንዲወሰድ ለማድረግ ይጥሩ የነበሩ ክርስትና ጥላ ኃይሎችን ድብቅ ዓላማም ያጋለጠንም የሆነ ያለው ክርስትናንና ክርስቲያንን
የማጥፋት አጉል ዘመቻ ነው በተግባር የደረሰባቸው ይናገራሉ። በኢትዮጵያ ዘው ስብጥር ነው ከሸዋ ሜዳለ ከፍቼ ከሰላሌ ከምን ሄዱ ሰዎች አሉና በክርስትና አሁን ከጨማ አካባቢ ላይ ትናንትና ተቃሲ ደርስባቸው የነበሩት በአብዛኛዎቹ ከዚህ ከሰላሌ አካባቢ ሄዱ የኦሮሞዎች ናቸው ግን ኦርቶዶክስ ናቸው በእምነታቸው ኦርቶዶክስ ናቸው ስለ ሃይማኖታቸው የሚሞቱ ሰዎች ናቸው ቤተክርስቲያን ውስጥ ነው ያሉት አሁን ትናንት እነሱ ላይ ነው ተቃሲ ደርስ የነበረው ትናንት የተገደሉት እነሱ ናቸው አብዛኛው ምክንያቱም እነዚህ ሰዎች መጀመሪያ ተዘናጉ ገብቷል አሃ እነሱ ነው እሺ ምን አንጀታቸው ይያረ ውስጣቸው ድብን ይያለ ክርስቲያን እየተገደለባቸው ይያለቀሱ ግን ምን ማረግ አልቻሉ ምክንያቱም ከሁለት ገበያ ህዝብ በላይ ነው ይወጣ ከሁለት ገበያና ከዛ በላይ ይወጣ ህዝብ ስለነበር ውስጣቸው ይያረ እየተቃጠሉ ተዋልዶ ተጋብቶ አብሮ ይኖር ሰው ማነ ብትለው እኔ ማንኝ የማይል ሰው ነው ያለውና በጣም በጣም ከህዝቡ ጋር በፍቅር የሚኖር ሰው ስለነበረ ሲቃጠልባቸው ምን ማረግ ስላልቻሉ አንጀታቸው ይያረ እየተቃጠለ ዝም አሉ ከዛ በኋላ እነሱ ላይ አልቀረ ይሄኛው በቃ ምን ተስፋለን ብሎ እንዳለ የታረ መንገድ ላይ ተገደለው የታረደው ምን ይያለ የታረደ የቻሉ ሰዎች ወደዛ መግባት ጀመሩ ማለት ከዛም ይገርም ነገር ልክ እነሱ ገብተው ቤተክርስቲያን እንዲያዙ የቀጥ ሜጅ የጀመረው ደግሞ ልክ ኦሮሞ ሆኖ ኦርቶዶክስ ይሆነ ላይ ወደዛ መጣ ማለት ነው ኦርቶዶክስ ብቻ አይደለም በነገራችን ላይ እንድታውቁት የምፈልገው ኦርቶዶክስ ብቻ አይደለም ያለክ ትናንትና የተቀበሩ ሁለት ፕሮቴስታንቶች እህትማማቾች ናቸው የፕሮቴስታንት እምነት ተከታዮች ናቸው እንድታውቁት የምፈልገው ጡታቸውን ቆርጠዋቸው የሴቶች ብልታቸው ሰውነታቸው የዞነክ ፍላቸው እንኳን ቁርጥርጥርት አርገዋቸው ትናንትና በዝንት መከራ ነው ስለ ክርስቲያኑ ተሰባስበው ይቀበራቸው ኡነት ለመናገር ከተፈለገ ማለት ሃይማኖታዊ ይዘት ባይኖር ኦርቶዶክስን የማጥፋትና የማጥቃት ይዘት ከሌለው ዛሬ ቀዳሜ ነው እናንተ ጋር የመጣ ነው እስከ ዛሬ ድረስኛ ጋር መንግራል ተከፈተ በሌሎች ኦሮሚያ ክልሎች አካባቢ ላይ በተለይ በክርስትናው በዚህ ካምባዋስተ እስከ ወለጋ በዚህ በሰመኑ በዚህ በተለያየ አቅጣጫ እስከ አዲስ አበባ ያለ መንገድ ተከፍቷል ለምንኛ ጋር ተከፈተ ይሄንን ማንንም ሰው ሊያስብ ይገባል ሁሉም ሰው ሊያስብበት ይገባል እዛ የነበረው ሁኔታ ክርስቲያን መጀመሪያ አማራውን መጡ ቤቱን አቃጠሉ ወደ 70 ምናም ቤተክርስቲያን አሁን ሚዲያ ላይ 1 2 3 ይሏል 70 ምናም ቤተክርስቲያን ቤት ነው የተቃጠለው መጀመሪያ ከዛ በኋላ የቻለው የሸሸው ሸሸ ቤተክርስቲያን ገባ ከዛ በኋላ የሚቀጥለው ደግሞ ኦሮሞ የሆነ ኦርቶዶክስ አንገቱ ላይ ክር ያለው ጤና ጣቢያ ውስጥ እኛ እዛ ሆስፒታል የሚሰሩ አሉ ጓደኞቻችን ተባረው ነው የሄዱት ተቀጥቅጠው ሮጦ ቤተክርስቲያን ገቡ ስለዚህ ምንድነው ቤተክርስቲያናው ማዳከም ኦርቶዶክስን ትኩረት አድርጎ መግደል አንድ አጎት አለኝ ፕሮቴስታንት ነው መጨረሻ ላይ የሱንም አቃጠሉበት ንብረቱን ዘረፉት ምን አሉት ክርስቲያን ስለሆነ እየተካሄደብን ያለው ነገር በጀት ወጥቶ ፕላን ተሰርቶ ሃይማኖትን የማጥፋት ዘመቻ ነው እየተደረገብን ያለው ኦርቶዶክስን ከመድረገጽ ስፔሻሊ ከኢትዮጵያ የማጥፋት ዘመቻ እንጂ ይሄ ሰው እንደሚያወራው የዘር የሌላ ነገር አይደለም ምክንያቱም እዛ አካባቢ ከተለያየ ከኦሮሞ ከሸዋ ኦሮሞ ከብዙ ከጉራጌ ከትግሬ ከምን መስቀል ብቻ ክር ብቻ በማሰራቸው ናቸው የተጨፈጨፉ ያሉት እንጂ ይሄ እንደሚባለው ከዘር ከብሔር ከምናምን ጋር የተያያዘ አይደለም ኦርቶዶክስን ከመድረገጽ የማጥፋት ዘመቻ ነው እየተካሄደብን ያለው የዓለም ህዝብ በጠቅላላ ስለ ኦርቶዶክስ ያገባኛል የሚል በዓለም ላይ ያለ በኢትዮጵያም ያለ በየተራ አንድም አንድ ያለ ማለቃችን ይፈት ሁሉም ስለ ነገው ያልቅስ ትላንትና በሐረር ላይ ትላንትና በጅጅጋ ላይ በክርስቲያኖች ላይ ያሁላ ግፍና ሰቃይ ሰቆቃ ሲደርስ መፍቴ ሰተም ቢሆን ኖሮ ዛሬ ላይ እንደዚህ አይነት በደል አይፈጸምብንም ነበር እኛ ባህል ምን አለ መሰለ ሰው እርጥብ ሳር ይዞቶ ከለመነ ይቅርታ ታረጋለ ታልፋለ ገዳይ እንኳን ቢሆን ወይም ደግሞ እናቶቻችን ከሆኑ እንጨት ይዘውተው ምናልባት ታሪኩን ታቆታላችሁ እንጨት ይዘውተው ከለመኑ በዚህም ያለው ጦር ይቆማል ይሄን ሁሉ ነው ይሻሩት ይሄ አሁን የሚል ፕሮቴስታንት አጎቴ ምናልባት ቢተውልኝ ብሎ እርጥብ ሳር ይዞቶ ማሎ ማን በለች ለካ ኢሳ ምናም ነገር ሲላቸው አረባከ ምናም ብለው እንዳለ ንብረቱን አውጥተውበት እንዳለ ነው ያቃጠሉበት የሳሉትን ዘረፉ ይቀረውን አቃጠሉበት ማለት አንድ ሰው ሁለት ሰው እኮ አይደለም ቢሄር እኮ አይደለም ሃይማኖት ኦርቶዶክስ እኮ ነው እየጠፋች ያለችው እያረጉ ያሉት ነገር ሴንተር ቦታ ነው ከባሌ ከደቡብ ከሻሸመኔ ብትሄድ አከተማው ሴንተር ቦታ ስለሆነ ይሄን ቦታ ተቆጣጠሩ ማለት ነገ ኢትዮጵያን ክርስቲና ላለማጥፋት ምንም ዋስትና የለም አዲስ አበባ ስለመጣ አይደለም ጎንደር ስለሌዱ አይደለም በጣም ቀላል ነው ምክንያቱም ፍሪ ስቴት የሚባል ነገር አሁን ኢራቅ ውስጥ ኢራን ውስጥ አይስ ያስቸገረ ያለው ወይ ነው በቃ ምንም ኢትዮጵያዊ ሰው አይደሉም ኢትዮጵያዊ ዜግነት የላቸውም ኢትዮጵያዊ ማንነት የላቸውም አመጽኞቹም ህግን ከምንም የማይቆጥሩም የአካባቢውንም ባህል የጣሱም የመጀመሪያዎቹ ናቸው ልክ ሶማሌ እንደሆነው የሚያቃጥል የሚዘርፍና የሚገል በሚል የሥራ ክፍፍል ያላቸው ሲሆን ከ12 ወረዳዎች የተወጣጡም በአይሲዩዙ መኪና እየተጫኑ በክርስቲያኑ ላይ ጥቃት የሚያደርሱ ናቸው ወደ ተቀሩት ከተማዎች ለመንቀሳቀስ ዝግጅታቸውን እንደጨረሱም
የጥቃቱ ሰለባ የሆኑት የዱዱላ ክርስቲያኖች ይናከራሉ። በሰይፍ ከተገደሉትና ከሚገደሉት በላይ በርሃብ የሚሞቱ ህፃናት በርክተዋል። ህክምና ቢያገኙ የሚድኑ ህክምና በማጣታቸው ህይወታቸው የሚያልፍ ወገኖች ቁጥር ብዙ ነው። መንገድ ዝግ ነው። የውሃ መስመር ተቆርጧል። ዱዱላ አሁንም ስጋት ላይ ያለች ከተማ ዘመነ ሰማዕትነት ውስጥ እንዳለን ይስማኛል። ምናልባት አሁን ዛሬ ይሄን ተናገረን ነገኛ ላይ የሚደርሰውን አናቀ እነት ለመናገር ማለት ነውና ቤተሰቦቻችን አሁን ያሉበት ትንሽ የሚያሰጋ ምን ሰማው ነገር በየደቂቃው ምን ሰማው ነገር ስጋት ነው። በየደቂቃው በደወልን ቁጥር ስጋት ምክንያቱም ያለቀሱ ነው የሚያወሩ እነሱ ባለቀሱ ቁጥር እኛ አሁን እኔ ደርቄ እንደዚህ ምታዩ ከሮብለት ጀምሮ ሳለቅስ አንዴ አጎተ ሞተ ሲባል ሳለቅስ አንዴ ከሌ ሞተ ሲባል ሳለቅስ አንዴ እስካሁን ብዙ ሰው ሞቷል። እና የሞቱ ሰዎችም የት አሁን ለምሳሌ ትናንትና ቀደም ምን አጎተ እንደሚስ ነገር ሰምተዋል ውሻ ጎትቶ አጥቶት ነው ተገኝቶ እንደገና የተቀበረው። እና በዚህ ደረጃ ሰው የሞተ ስንት ይኖር ስንት ይሙት አሁን ያንዴ አጎታችን ልጅ ደውላል ስልኩ አይነሳ እስከ መየውን ሳል ላይ አንስቶ አልቻልኩም የሚል ድምጽ አሰማ ከዛ በኋላ ጠፋ ስልኩም አይነሳም ስልኩ ይጠራል። ስለዚህ ማን የት ማን እንደሞተ የት እንዳለ ምናቀው ታሪክ የለም። እና ድንገት ነው በቃ የስንት ገበያ ህዝብ መጥቶ ላያቸው ላይ ፈሰሰባቸው። እና በጣም ስትራቴጂክ ነበር። በጣም እንደሱም የሶማሌው ታሪክ ነው የተደገመው። ግማሽ ቤት ይጠቁማል ግማሽ ይዘርፋል ግማሽ የተረፈውን ያቃጥላል። መንገድ አልተከፈተም አራት ቀን ሙሉ መንገድ መንግስት ባለበት ሀገር ህዝብ በጾርነት ይሙት። እኔ እኮ ወጥቶ ቢሞቱ እኔ አባቴ ስለሞተ አይደለም ይቆጨኝ በረሃብ ግን ምንስ ህፃናት ተሰቃይቶ የሚኖሩ ቁስለኞች እስካሁን የሚያንገበግበኝ እነሱ ነገር ነው። እኔ ክርስትናን ካጠፉ በኋላ በጣም ቀላል ነው። አሁን በቃ አልቋል። ሰው ዝም ብለው ቢተው ነገና ተነጎዳን ሰው አልህም በእርግጠኝነት መናገር የሚችለው እኔ በበኩሌ ሁሉ ተስፋ ሁሉ ቆርጫለሁ እዛ ላለው ሰው። ምክንያቱም ረሃብ ነው ዋጥም ነው አልቋል። በቃ ዝም ብለው ቢቀመጡ መንገዳቸውን ዘግቶ እንኳን ቢቀመጡ አልቋል እኮ። ከዛ በኋላ ያለው ሰው የለም። ወጣቱን ጨርሰውታል። አረጋውን ጨፍጭፈው ገለውታል። በየቤቱ የታረደው የሞተው የሚገኘው እኮ በጣም ብዙ ቁጥሩ ብዙ ነው። መንግስት ካለ እኛውን እያልን ያለ ነው የሞቱት ሰማዕትነት አንዴ ተቀብለዋል። የሞቱትን መመለስ አንችልም፣ ግን ያሉት ሰዎችን እባካችሁ አትርፉልን። ወይ ደግሞ ሰማዕትነትን መቀበል ካለባቸው ይነገራቸው ነው ይታረሩ። ምንም ችግር የለም፣ ሰማዕትነትን ይቀበሉ። የእውነት እኔ አባቴ አሁን እየቃተተ እንዳለ አውቃለሁ። በጣም ደክሟል። ጠዋት ሳናግረው ልጄ ከሞትኩም አትዘን ምንም ሀዘን እንዳይገባ ብሎኝ ነበር ጠዋት። አሁን ወደ የድር ድፍጽ እየቀነሰ ተፋው ጭራ ስልክ አነሳ ምን ላይ እንዳለ አላውቅም ማለት ነው። አክስታችንም እንደዛ ህፃን ልጅ ይዛ የሁለት ዓመት ህፃን ልጅ ይዛ ነው ቁጭ ያለች። ማን የቅድም እህቴ ስትናገር ኦሮምኛው ላይ ሰምታ ከሆነ 15 ቀን አልሆናትም አንድ እህታችን ወልዳ ህፃን ይዛ የተቀመጠች። እና ያሉበት ሁኔታ በጣም በቃ ወይ አልሞቱ ወይ አልዳኑ። ምን አይነት ህይወት ውስጥ እንዳሉ እዚህ ያለን ሰዎች በሚነግሩን ነገር በቃ ምግብ አልበላንም የስንት ቀናችን። እንደሱ እንደሞ አስባቸው እዛ ላይ ግን እንብላ እንኳን ቢል የሚበላው የለም። ሄዶ ከቤት እንዳያመጣ በዚህ መከላከያ እንዳትወጣ ይለዋል። በዛ እነሱ ጠብቀው ይገሉታል። እና በጣም ውሃ ወደ ቤተክርስቲያን የሚገባው ነው ቆርጦታል። ውሃ እንኳን እንዳይጠጡ ማለት ነው። የአይስ ገብቷል። መንግስት አግኝቷቸዋል አይደል እንዴ? ይሄ ስራ ደግሞ ከአይስ መገለጫቸው። እኔ እንደውም ኢራቅና ኢራን ላይ እኮ አይስ ምንም አላደረግም። ያን ሁሉ መሳሪያ ይዞ ምንም አላደረግም። ትሬዲንግ እየሰራ ነው ያሉት። በቃ ትሬዲንግ እየሰራ ነው። ታርጌቱ ኢትዮጵያ ነው። ሁሉም ሰው ያውቃል። ኢትዮጵያን ታርጌት የማያደርግ ጽንፈኛ አካል የለም። አብራችሁን ያደጋችሁ ቤተሰቦቻችንን በዛ ሁሉ መከራው ሳሉ እናንተም አብራችሁ የመከራው ተጋፋጭ ሆናችሁ በዚህ አጋጣሚ ላመሰግናችሁ እወዳለሁ። እናንተም ነገ ይሄ ጣይ ደርስባችኋል። በምን ላይ እንዳላችሁ ታቃላችሁ። እንዴት እንደከፈሏችሁ እናንተ ራሳችሁ ታቃላችሁ። እናንተም ልትነቁ ይገባል። ለሙስሊም ወገኖቼ ነው ማስተላለፍ ለነሱ። አሁንም እናንተ ንቁበት። ለተባበራችሁ ላገዛችሁን ህይወት ላተረፋችሁ እግዚአብሔር ዋጋችሁን ይክፈልላችሁ። ይህ ሁሉ በግፍ የመገደል የመሰደድና የመቃጠል አርመንያዊ ጥቃት በእኛ በቅቶም ቤተክርስቲያን ለትውልድ ተሻግራ ማየት እንፈልጋለን ይላሉ ተጠቂዎቹም። አባቶች የአባቶቻቸውን ቁርጠኝነት መድገም የሚችሉበት አጋጣሚ አሁን ነው ሲሉም ተደምጧል። አገሪቱ መንግስት አላት ወይ ብለው እስከ መጠየቅ የደረሱት የዱዱላ ክርስቲያኖች ካለ እንባችንን ያበስ ሲሉ ጠይቀዋል። እኔ በተለይ ማስተላለፍ የምፈልገው መልእክት ነገር ቢኖር ምንድን ነው ለሃይማኖት አባቶች ነው፣ እስፔሻሊ ለቅዱስ ሲኖዶስ። ምን እስክንሆን ነው የሚጠበቀው? በረሃብ ከመሞት በጦርነት መሞት ይሻላል ነው የሚለው መጽሐፍ ቅዱስ። ዛሬ ወገኖቻችን እህልናው ከቀመሱ አራት ቀናቸው ነው።
በረሃብ ይያለቁ ነው ህፃናት እኔ 5 አመት እታለችኝ እዛ እሱ አሁን ትኑር ትሙት አላቀም ስለዚህ በእንደዚህ አይነት ሰው ቃውስ ጥያለክ ትግስት እስከመቼ ነው ግራህን ሲመቱ ቀኝን ሰጥ ሰጣን ቀኝም ግራም ተመተናል ከዚህ በኋላ ምንድን ነው የሚቀር ለምን ሃይማኖት የበላይ ጠባቂዎች መልእክት ያስተላልፉ ሁሉም ሃይማኖቱን ነቅቶ ይጠብቅ ኦርቶዶክስ ራሱን ይጠብቅ በርግጠኝነት መከላከለ ቢያንስ ራሳችን ማጥፋት ባንችል መከላከለ ያቀተን ስለዚህ የሃይማኖት አባቶች 60 ሚሊዮን ኦርቶዶክስ ባለበት ሀገር ላይ እያለቅን እየሞትን እየተጨፈጨፈን እየታረደን የምንኖርበት ምክንያት ስለሌለ ይሄንን የዓለም ህዝብ ሰምቶ የሃይማኖት አባቶች በዚህ ጉዳይ ላይ ቁርጥ የሆነ አቋም እንዲያሳውቁን ፈልጋለሁ መንገዶች ዘክቷል ዛሬ ራሱ ሞት ዘክቷል ዛሬም ሰው እየሞተ ነው ከተማው ውስጥ በፍሪደም ስብሰባ አድርገው በፍሪደም ስብሰባ አድርገው እሱ ነው የሄዱት አጨብጭቡ የሄዱት ክርስቲያኑን ጨርሳለን እና አከባቢ እንቆጣጥራለን ነው ነገ መንግስት ራሱ የሚለው አካል ማን እንደሚያስተዳድርና የታሩ እንደሚያስተዳድር አላቅም ማልቀሽ አተናል ይሄን ብቻ ነው ማለት የት ሄደን እናልቅስ መንግስት ሌላ መኖሪያ ተሆንስ ሄደን እናልቅስበት እርማችንን እናወጣበት ቦታ ብቻ ይስተንስ እዛ ሄደን እንኳን በፍሪደም እናልቅስ አባቶቻችን እንደው በዚህ አጋጣሚ ቁርጠኛው የመንግስት አካልና እናናግሩ ትክክለኛ ሲሪየስ የሆነ እርምጃ እንዲወሰድ ጠይቁ ካልሆነ ግን አሳውቁ አንገታችንን እንሰጣለን አንገቴን እንሰጣለሁ ነው ይበራሲ ማንንም ሰው ስለ ቤተክርስቲያኑ እኔ ተሰውቼ ከኔ በኋላ የሚመጣው ትውልድ በስነ ስርዓት ሃይማኖቱን ያካሄድ እኔ ግን ልሰዋ ምንም ችግር የለም አባቶቻችን ቁርጠኛ ሆናችሁ ይሄን ነገር በስነ ስርዓት አስምራችሁበት መንግስትን አስጠንቅቁ ምክንያቱም እንደሚባለው ከ60 ሚሊዮን ህዝብ በላይ ኦርቶዶክስ ባለበት ሀገር ውስጥ ዝም ብሎ አይጨማለቁብን ያለው ነገር በርግጠኝነት ይንገሩን ማየውን ከሆነኛ ምን ወጣለን ጅጅጋ ላይ የተደረገው እኮ በቂ ነበር እርምጃ ለመውሰድ እዛ ላይ አጸፋ ሰጥተው ቢሆን እዛ ላይ ቁርጥ የሆነ ውሳኔ ወስነው ቢሆን ኖሮ ዛሬ ላይ እኛ እናልቀም ነበር ስለዚህ ምናልባት እኛን እንኳን ሰምቶ ኦርቶዶክስ ራሱን መጠበቅ የሚችል ከሆነ ራሱን ይጠብቅ ካልሆነ ግን አባቶች ዛሬም ስለ ትግስት ነው የሚያወሩልን ነገም ስለ ትግስት ነው የሚያወሩልን በትግስት ደግሞ መፍትሄ አናገኝም ምክንያቱም ትግስት እኮ ለሚገባው ሰው ትግስት ለሚገባው ሰው ህግ ለሚገባው ሰው ህግ ለሚገዛው ሰው ነው ትግስት እንጂ ህግና ስርዓት ለማይገዛው ደም ያፈሰሰ የሰው ደምን የሚጠጣ ሰው በትግስት በምንም አይነት መልኩ ሊመለስ ለማይችል ሚችሉ ከሆነ ውሳኔ ያሳልፉልን አባቶች ኦርቶዶክስን ያንቁ ስለዚህ የሃይማኖት አባቶች ለምን ራሳቸው አይወስኑ መንግስትና ሃይማኖት እኮ የተለያዩ ናቸው አይደል ስለዚህ ራሳቸው የሚወስኑበት ነገር እስከሌለ ድረስ አሁንም ቀደም ሄደን ነበር በድርድር ምናምን የሚባል ነገር ነው መልስ የተሰጠ ይሄ ደግሞ መፍትሄ ሊሆንን እንደማይችል እርግጠኞች ነን ነገር ግን ምንም እንኳን ትግስት ባይኖርንም ከዚህ በላይ የነሱን ቃል ተጋፍተን መሄድ ስላልቻልን ብቻ ተመልሰን መተናል ከሀገሪቷ ግማሽ በላይ ህዝብ ያላት ኦርቶዶክስ ናት አይደል እንዴ ሲኖዶስ የሚመራው ህዝብ ነው ከሀገሪቷ ግማሽ ህዝብ በላይ አገር የሚያስተዳድረው ያ ከመንግስት እኩል እኮ ቀጣሪ ቤተክርስቲያን እኮ ናት ቤተክርስቲያን ራሷን መጠበቅ ካልቻለች መንግስት እስከመቼ ነው የሚጠብቅላት ነው ይሄን አይነት ጃሂዳዊ ጭፍጨፋ እንዲካሄድ ያደረጉት እንዳይደክሙ ውሃ እየሰጧቸው እንዳይደክሙ ያረዱ ያበሏቸው ማጠለያ አዘጋጅተውላቸው በጀት በጅተውላቸው እነዚህ ሁሉ ለፍርድ እንዲቀርቡ በመንግስት አካላት ፍትህ ባለበት ፍትህ ካለ ለፍትህ እንዲቀርቡ እንፈልጋለን ቅዱስ ሲኖዶስ በጥቃቱ ለተጎዱ ከቤት ንብረታቸው ለተፈናቀሉ ክርስቲያኖች ድጋፍ ለማድረግ ወስኗል መደበኛ ስብሰባው እንዳለቀም ጥቃቱ በተፈጸመባቸው ቦታዎች ብፁዓን አባቶች ይሰማራሉ ጥቅምት 16 2012 ዓመተ ምህረት በመላው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለተገደሉት ወገኖች ጸሎተ ፍትሃት መደረጉ የሚታወስ ነው ቤተክርስቲያን ላይ የሚደርሰው ጥቃት ቆሞ ሃይማኖትና ትውልዱ ሊቀጥሉ ይገባል ኢትዮጵያን ያለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ማሰብ ዘበት ነው አባቶች ከመንግስት ባለስልጣናት ጋር ችግር በተፈጠረ ቁጥር ከመደራደርና ከርምጃን ወስዳለን ምላሽ መስማት በላይ የራሳቸውን ርምጃ ሊወስዱና ቤተክርስቲያኗን ሊጠብቁ ህዝበ ክርስቲያኑን ሊያነቁ ያስፈልጋል።